የደቡብ ኢትዮጵያ ክልልን ለመመስረት ዳግም በወላይታ ዞን ሰኔ አስራ ሁለት ምርጫ እንዲካሄድ የምርጫ ቦርድ ውሳኔ መስጠቱ ይታወቃል ምርጫው ፍትሐዊ ሰላማዊና ቅቡልነት ያለው እንዲሆን የጸጥታ አካላት የድርሻቸውን እንደሚወጡ በምክክር መድረኩ ላይ ተናግረዋል ኢንስፔክተር መንበረ ዶጊሶ የዳሞት ጋሌ ወረዳ እንዲሁም ኢንስፔክተር ደሳለኝ ዘውዴ የሶዶ ከተማ ፖሊስ አዛዥ ናቸው ለዳግም ህዝበ ውሳኔ ምርጫ እቅድ አዘጋጅተው እየሰሩ መሆናቸውን ገ ገልጸዋል በምርጫው ዙሪያ የሚታዩ ክፍተቶችን በመለየት ምርጫውን ለማሳካት መዘጋጀታቸውን ጠቁመዋል መጪው ሰኔ 12 ላይ የሚደረገውን ምርጫ ያለምንም አይነት የጸጥታ ስጋት በሰላማዊ መንገድ ምርጫው እንዲጠናቀቅ የበኩላችን አስተዋጽኦ እያደረግን እየተዘጋጀንም እንገኛለን ከዚህ መኳያ የዛሬውም ስብሰባ ለዚህ አላማ የተጠራንበትና ና አሁንም እኛ በየአካባቢያችን ያው ከትላንት ማታ ጀምሮ የምርጫ ቁሳቁሱም ገብተዋል ደህንነቱን ከማስጠበቅ አኳያ እየሰራን ያለንባቸው ጉዳዮች አሉ ያለምንም እንቅፋት ያለምንም ችግር ምርጫው በሰላማዊ ሁኔታ እንዲጠናቀቅ የየራሳችንን ሀላፍነት በአግባቡ መወጣት እንዳለብን በግልጽ የተወያየንበት ሁኔታ ነው ያለው በዚህ ልክ ደግሞ ወደ ታችም ከቀበለ ፖሊስ ጽፈት ቤት እስከ ቀበለ ያለው መዋቅር በዚህ ልክ ዝግጅ ሆኖ ምርጫው በሰላማዊ ሁኔታ እንዲጠናቀቅ ለማድረግ በቂ ዝግጅት እያደረግን ያለንበት ሁኔታ ነው ያለው የወላይታ ዞን ፖሊስ መምሪያ ማህበረሰብ አቀፍ ወንጀል መከላከል ዲቪዥን ሀላፊ ዋና ኢንስፔክተር ደስታ እንዳሉት በመጀመሪያ ዙር በታዩ ክፍተቶች ልምድ በመውሰድ ምርጫውን የተሳካ ለማድረግ እየተሰራ ነው ሲሉ ገልጸዋል በዞኑ በሚገኙ በሁሉም መዋቅሮች ምርጫው ሰላማዊ እንዲሆን በትኩረት እየተሰራ መሆኑን ዋና ኢንስፔክተሩ ተናግረዋል ሁለት ቀበሌ ከወንጀል ስጋት ነጻ አድርገን እናስመርቀና ያ ማለት ወላይታ ሰላም ነው ማለት ነው ስለዚህ ይሄን ሰላም በዚህ ምርጫ ይበልጥ ህብረተሰቡ ከኛ ጋር ተቀናይቶ ማሳየት አለበት በተጨማሪ ምንም አይነት የጸጥታ ችግር ካለ መረጃ ካለ ለአካባቢ ላለው ፖሊስ መረጃ በመስጠት ህብረተሰቡ ከጎናችን ሊቆይ ይገባል የሚል መለክት ለማስተላለፍ ፈልጋለሁ የወላይታ ዞን ሰላምና ጸጥታ መምሪያ ኃላፊም አቶ ተስፋዬ ጓዋ በበኩላቸው እንደገለጹት ዳግም በሚካሄደው ምርጫ የዞኑ የጸጥታ መዋቅር ከምርጫ ቦርድ ጋር በቅንጅት እየሰራ ይገኛል ብለዋል ከዚህ ቀደም የነበሩ ስህተቶችን ለመቅረፍ የሚያስችል የምክክር መድረክ መሆኑንም ጠቁመዋል ከበፊቱ ጥሰቶች ትምህርት ወስዶ ጸጥታ መዋቅሩ ከምርጫ ቦርዱ ከምርጫ አስፈጻሚው ጋር ቅርብ ግንኙነት በማፍጠር ምርጫ ህጉን ባከበረ ና እንዲሁም ህገ መንግስት ስራዎችን ስርዓቱን በከበረ መልክ ምርጫውን ለማስከበር ከፍተኛ ሀላፊነት ከበፊቱ የተሻለ በላቀ ቁርጠኝነት መውጣት እንዳለበት ከጸጥታ መዋቁሩ ጋር በእቅዱ ዙሪያ ተወያይተናል ከምርጫ አስፈጻሚዎች ጋር በመሆን የሚፈጸሙ ጥሰቶችን በትልቅ ቁርጠኝነት ምርመራ ጭምር ለማጣራት የሚያስችል ቴክኒክ ቡድን ከአሁኑኑ ተቋቁሞ ወደ ተግባር እንዲገባ የሚያስችል እቅድ ተናድፏል የወላይታ ዞን ምክትል አስተዳዳሪ ና የእርሻና ተፈጥሮ መምሪያ ኃላፊም አቶ መስፍን ዳዊት እንዳሉት በዞኑ በሚገኙ ሁሉም ወረዳዎችና ከተማ አስተዳደሮች ምርጫው ፍትሐዊና ሰላማዊ ለማድረግ እየተሰራ ነው ህግን በማስከበድ ረገድ በዞኑ የሚገኙ የጸጥታ መዋቅሮች በትኩረት እንደሚሰሩም ገልጸዋል ሰኔ 12 የሚደረገው ዳግም የህዝብ ውሳኔ ቀን የሚደረገው ምርጫ አንደኛ ለአስፈጻሚዎች ደህንነታቸው ተጠብቆ ሰላማቸው ተጠብቆ ከስጋት በጻ በሆነ መልክ ስራቸውን እንዲሰሩ ምራጩ ህዝብም ደግሞ ወጥቶ በሚመርጥበት ጊዜ ከስጋት ነፃ በሆነ በሰላማዊ በሆነ አትሞስፈር የራሱን ድምጽ ለሚፈልገው ሰጥቶ የሚመለስበት ሰላሙ ደህንነቱ ተጠብቆ እንዲም ደግሞ ይሄን ለመዘገብ ከሚዲያ ከኢትዮጵያ አካባቢ ከኢትዮጵያ ውስጥም የሚመጡ ሚዲያዎች አሉ ያንን የሚዘግቡ የሚሰሩ ስራዎችን ከስጋት ነፃ በሆነ መልኩ በሁሉ መዋቅር ውስጥ ገብተው በነጻነት ተመላልሶ ስራቸውን እንዲሰሩ እንዲሰሩ የሚያስችል ውይይት አድርገናል በዞኑ ሰኔ 12 ዳግም በሚካሄደው ምርጫ ዙሪያም የፖሊስ የፍትህ የሚሊሻ ና ሌሎች ጉዳዩ የሚመለከታቸው አካላት ተሳታፊ ሆነዋል